በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። እግዚአብሔር በጤናና በሰላም ጠብቆ ዛሬም እንዳለፈው ለዚህ ለሰሙነ ሕማማቱ በዓል ወይም የሱባኤ ጊዜ እንድንደርስ ስለረዳን፣ ስላበረታን፣ ስላጸናን፣ ከሁሉ ነገር ስለጠበቀን ክብርና ምስጋና ለአምላካችን ይሁን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም ቤተሰቦች ሁላችሁም የተዋህዶ ልጆች ከሁሉ አስቀድሜ እስከ መስቀል ሞት በወደደና ባፈቀረን አንድ አምላክ በሆነ በኃያሉ አምላክ በልዑለ ባሕሪ በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እንዴት አደራችሁ? እንዴት አላችሁ? እንዴት ቆያችሁ? አምጻኤ ዓለማት ፈጣሪ ፍጥረታ እግዚአብሔር በሀብቱ ስቦ በረድኤቱ አቅርቦ ቸርነቱንና ምሕረቱን ጥብቆቱንና መግቦቱን አብዝቶ በ2015 ዓመተ ምሕረት ለሚከበረው ለዚህ ለሕማማቱ ሳምንት ወይም ሱባኤ ስላደረሰን በድጋሚ እግዚአብሔር ይመስገን። ከዚህ ቀጥሎ ስለ ጸሎተ ሐሙስ አጠር ያለ መልእክት ወደ እናንተ እንዲደርሳችሁ ስላደረግን ሁላችሁም በተለመደው መንፈሳዊ ጽናትና ብርታት በተወሰብና በአንቃይዶ ህሊና ሆናችሁ ይህን ትምህርት ትከታተሉ ዘንድ በእግዚአብሔር ስም አደራ አላችኋለሁ። ከሁሉ አስቀድሜ ላሳስባችሁ የምወደው ከዚህ በፊት በክፍል አንድና በክፍል ሁለት ከወሳይና ጀምሮ እስከ ረቡዕ ድረስ ባሉት ቀናት በዚህ በሰሙነ ሕማማት በቤተ ክርስቲያን አስተምሮ የሚነገሩ ስራ ላይ አገልግሎት ላይ የሚገለጡ በምን አይነት እንደሆነ እነሱም ምን ተግባራት እንደሆኑ ተነጋግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በእነዚህ በሰሙነ ሕማማት ዕለታት ምን ያደረገበትን እንደምናስብ በዕለተ ሆሳዕና እሁድ ምን እንዳደረገ፣ ሰኞ ምን እንዳደረገ፣ ማክሰኞ ምን እንዳደረገ፣ ረቡዕ ደግሞ ምን እንደሆነ ተነጋግረናል። በጥቅሉ ሰሙነ ሕማማት ወይም ሕማማት የሚለውን ነገርም በቃሉ ትርጓሜ መነሻነት በአጭሩም ቢሆን ተነጋግረናል። የክርስቶስን መከራ ነው ሕማም ብለን የምንጠራው ብለናል። በእሱ ላይ የደረሱትን ጸዋትወ መከራ ነው ሕማማት የምንላቸው። ነሳ ደዌ ነው ወጾረ ሕማመነ። አዎ ስለኛ ሰው የሆነው መሲህ ክርስቶስ የእኛን ደዌ ተቀበለ ሕማማችንም ተሸከመ ተብሎ በነቢዩ በኢሳይያስ ተነግሯል። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 ላይ የሕማም ሰውም ተብሏል። እንግዲህ ሰው በአዳማዊ የሥጋ ባህሪው እንደሚታመመው ሕማም አይደለም የእሱ ሕማም። እኛን ከቁስለ ሥጋ ከቁስለ ነፍስ ከደዌ ሥጋ ከደዌ ነፍስ ለመፈወስ
እሱ ታመመ ተባለ። የሕማም ሰው እንደሆነ ተቆጠረ። አብዝቶ ስለ እኛ በተቀበለው መከራ እሱ ታመመ ተባለ። ይህም እስከ ሞት ድረስ እስከ መቃብር ድረስ አደረሰው። ይህንን አስመልክቶ እንግዲህ ቤተ ክርስቲያናችን በዚህ በሰሙነ ሕማማት በክርስቶስ ላይ የደረሱትን ጽዋተ መከራ ወይ ሕማማት አንድ ሁለት ብላ በአደባባይ ታስተምራለች። ይህን በማሰብ ነው እንግዲህ ሌት ተቀን በጾም በጸሎት በስግደት ተወስነን ሱባኤውን የምናሳልፍ። እነዚህ ዕለታት እያንዳንዳቸው ስያሜ አላቸው ብለናል። እንግዲህ አምስተኛው ቀን ደግሞ ሐሙስ ማለት አምስተኛ ነው እና ጸሎተ ሐሙስ ተብሎ ይጠራል። ሐሙስ የሚለው ስያሜ ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ ብዙ ሐሙሶች ነበሩ። ከነዚያ የተለየ ሐሙስ ነው። ቅዱስ ዕለት ነው። ልዩ ዕለት ነው ሐሙስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊሰቀል አንድ ቀን ሲቀርብ ዋዜማው ላይ ያደረጋቸው ብዙ ምስጢራት አሉ። ራሱ ባለቤቱ ያከናወናቸው የገለጻቸው ምስጢራት አሉ። ይሄ ሐሙስ በሥርዓተ ኦሪቱ መሰረት እስራኤል ከግብፅ የወጡበትን ቀን መታሰቢያ በማድረግ በዓለ ፍስ፣ በዓለ ፋሲካ ወይም በዓለ መጸለት እያሉ በየዓመቱ እርሾ የሌለው ቂጣ ጋግረው በጉን አርደው ይበሩ ነበር። እስራኤል ከ430 ዘመን የባርነት ጭቆና የባርነት አገዛዝ በኋላ በሙሴ አማካኝነት ከግብፃውያን እጅ ተለቀው ከግብፅ ምድር ወጥተው ወደዚያች ወደ ቅድስት ሀገር ወደ ከነአን ወደ ምድረ ኢየሩሳሌም እንዲገቡ እግዚአብሔር ስለፈቀደ ፈርዖን አለቅም ባለ ጊዜም እግዚአብሔር በራሱ መለኮታዊ ጥበብ አስጨንቆ ሙሴንና አሮንን እንደ ምክንያት አድርጎ በፊቱ ብዙ ተአምራትን አሳይቶ ፈርዖንም ሳይወድ በግድ የእግዚአብሔር ሕዝብ የተባሉ እስራኤል አምላካቸውን እንዲያመሰግኑ ለአምላካቸው መስዋዕት እንዲያቀርቡ ለቅቅ ያለው ብሎ ከሱ በተሰጣቸው ፈቃድ ወጥተዋል። እንግዲህ ከዚህ የስቃይና የመከራ የጭቆናና የባርነት ዘመን በወጡ ጊዜ የማይረሳ ስለሆነ ለልጅ ልጆቻቸው ስርዓት እንዲሆን በችኮላም በጥድፊያም ነውና የወጡት። ከበጎች መካከል ቀንዱ ያልከረከረ ጸጉሩ ያላረረ ጥፍሩ ያልዘረዘረውን ጠቦት አርደው እንደሌላው ጊዜ ሳይሆን በተለየ ዝግጅት እንዲበሉ ያልቦካ እህል ቂጣ ናይት እንዲበሉ ስንዴን ባቄላ ዛሬ ጉልባን የምንለው ነገር እሱ ሁሉ አዘጋጅተው እንዲበሉ ያንንም ስርዓት ለልጅ ልጆቻቸው እንዲቀጥል በሕገ ኦሪቱ ታዝዟል ማለት ነው። ስለዚህ ይሄ በብሉይ ኪዳን ስርዓት የአይሁድ የፋሲካ በዓል የሚከበርበት የፋሲካ በዓላቸው መግቢያም አለው መጨረሻም አለው። ለ50 ቀን ነው የሚቆዩት። ስለዚህ ይሄ በዓለ መጸለት የምንለው ወይም በዓለ ፍስ ወይም በዓለ ፋሲካ እንለው ያው ከባርነት ከጭቆና መውጣት ማለፍ ነው። ይሄንን ዘመን ይሄን ክፉ ዘመን ማለፍ ማለት ነው። ሁላችንም መመኘት ያለብን በየጊዜያችን በየዘመናችን የፈተነንን መከራ የጠላነውን ነገር ክፉ የሆነውን ነገር ሁሉ ስለመድረሱ ሳይሆን አጥብቀን መጮህ ያለብን ስለማለፋችን ነው። ማለፍ ጥሩ ነገር ነው። ከአንዱ ነገር ወደ አንዱ ነገር ማለፍ፣ ከመከራ ወደ ደስታ ማለፍ፣ ከሞት ወደ ህይወት ማለፍ፣ ከሲኦል ወደ ገነት ማለፍ፣ ከውርደት ወደ ክብር ማለፍ፣
ከውድቀት ወደ ትንሣኤ ማለፍ እና ማለፍ ማለት ይህን በዓል የሚያከብሩት ትልቁን የፋሲካቸውን በዓል ሐሙስ ነው። ጌታ ደግሞ ይህንን በአይሁድ ስርዓት የታወቀውን ዕለትና በዚሁ በታወቀው ልዩ ዕለት የሚያከብሩትን ነገር በአዲስ ኪዳን በሌላ ተክቶ እንዲያከብሩ ስለፈለገ የመጨረሻውን የአይሁድ የፋሲካ በዓል ለማክበር ለአንዴና ለመጨረሻ ጊዜ በዚህ አይነት ሁኔታ ሊታይ ዳግም ደግሞ ላያውት ወዳጁ በሆነው ለምጻም በሆነው በስምዖን ቤት ተጋብዞ ተገኝቷል። ወደ ወዳጁ ወደ ስምዖን ዘለምጽ ቤት ጌታ ከሐዋርያቱ ጋር ተጠርቶ በሄደ ጊዜ ይሄ የጌታ ወዳጅ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እሱ ብዙ የተነገረለት አይሁድ ሁሉ ረበናት አይሁድ የአይሁድ ሽማግሌዎች ፈሪሳውያን የተጨነቁበት ይሄ ትልቁ የነቢያት ሁሉ ነቢይ የካህናት ሁሉ ሊቀ ካህናት የሆነው እሱ ወደ ቤታችን ይመጣል ብሎ ለባለቤቱ አብስሯታል፣ ነግሯታል። ባለቤቱም ደስ ብሏት እሱን ማየት ትመኝ ነበር። በርቀት እንደማንም አይሁዳዊ ሰው ይህንን ሰው ምን ነው አንድ ቀን ያየ ነው የሚሉ በቁጥር በጣም ብዙዎች ናቸው። ስለዚህ ወደ ቤቷ በእንግድነት መጥቶ የአይሁድን የፋሲካ በዓል ለመጨረሻ ጊዜ በእነሱ ቤት ሊያከብር ነው። እውነትም ሰፋ ያለ ዝግጅት ተደርጓል። ለእሱም ሰፋ ያለ አቀባበል ተደርጎለታል። በዚያ በጽርሐ አልዓዛር በሰገነቱ ላይ ጌታ በክብር ይስተናገድ ዘንድ ከበር ጀምሮ ምንጣፍ ተነጥፏል። የክብር ምንጣፍ ዛሬ ታቦት በሚሄድበት ትላልቅ ሹማምንት በሚሄዱበት ሁሉ የተለየ ለክብራቸው መገለጫ ምንጣፍ እንደሚነጠፍ ልዩ ልዩ መቀበያ እንደሚደረግ ሁሉ ጌታም ወደ አልዓዛር ቤት ሲመጣ እንግዲህ እሱን ክብር የሚያውቀው ወዳጁ አልዓዛር በዚህ አይነት አቀባበል እስከ ባለቤቱ አደግድጎ ተቀብሎታል። እንግዲህ በአይሁድ ዘንድ በባህልና በልማድ በሀገረኛ የበዓል አከባበር ስርዓት ሳይሆን ከሃይማኖታቸው ጋር በማያያዝ ጥብቅ ትእዛዝ፣ ማንም አይሁዳዊ የፋሲካን በዓል ካላከበረ ከይሁዲነትም ከዕብራዊነትም እንደማይቆጠር ይቆጥሩ ስለነበረ ከዓለም ዙሪያ ተሰብስበው ያከብራሉ። ደግሞ ጌታም በዚያኑ ከፋሲካው ማክበር ጋር ተያይዞ አልዓዛርን አስነስቶት ስለነበረ ይሄ ደግሞ ዝና በሁሉም አይሁዳውያን ዘንድ ደርሶ በጣም እየተገረሙ ናቸው። ከዓለም ዙሪያ ይመጡ እየተገረሙ ናቸው። ይልቁንም አሁን በአልዓዛር ቤት የፋሲካን በዓል አክብሮ ያደረጋቸው ነገሮች ደግሞ እጅግ የሚደንቁ ናቸው። በሕማማቱ ውስጥም ትልቁን ስፍራ የሚይዝ በዕለት ሐሙስና በዕለት ዓርብ የፈጸመው ምስጢር ነው። ለዚህ ነው እንግዲህ ጸሎተ ሐሙስን ልዩ የምንላት ልዩ የሚያደርጋት ነገር ስላለ ነው ማለት ነው። ከዚህ በኋላ በአይሁድ የፋሲካ በዓል አሰራር ስርዓት መሰረት የቀረበውን ሙሉ ዝግጅታቸውን እጅግ በተደነቀ ሁኔታ አብሮ ጌታም ባህላቸውን፣ ስርዓታቸውን፣ ወጋቸውን አክብሮ ከተጋበዘ በኋላ መጨረሻ ላይ መጨረሻ በፊቱ ህብስት ቀረበ፣ በጽዋ የሞላ ወይንም ቀረበ። በዚህ ህብስትና በዚህ ጽዋ ውስጥ ትልቅ ምስጢር አለ። ጌታ ሊተካው፣ ሊሾመው፣ ሊመሰርተው የፈለገ ህብስቱን ባረከ፣ ቆርሶ ለደቀ መዛሙርቱ ሰጣቸው። ጽዋውንም ቀደሰው፣ አተበው፣ እሱንም ቀርቶ እንኩ ጠጧል። ይሄ ህብስት
ይሄ ጽዋ ነገ በዕለተ ዓርብ ስለ ብዙዎቹ የኃጢአት ስርየት የሚቆረሰው ሥጋዬ የሚፈሰው ደሜ ይሄ ነው። ያ አድካሚ የነበረው የመሥዋዕት አቀራረብ ሥርዓት ከዚህ ጀምሮ ያበቃል። በእንስሳ ደም የሚሆነው፣ በእህል ቁርባን የሚሆነው፣ በአትክልት የሚሆነው ነገር ሁሉ ያ መሥዋዕት አድካሚ ሆኖ ለዚህኛው ምሳሌና ጥላ ስለነበረ ያልፋል። በዚያ ይሄ አማናዊ የሆነ የኔ ቅዱስ ሥጋ የኔ ክቡር ደም ተተክቷል ብሎ በምሴተ ሐሙስ በአልዓዛር ቤት ነው ሥርዓተ ቁርባኑን ያሳየ። የራሱን ሥጋ የራሱን ደምንካችሁ በሉ ጠጡ፣ የዘላለም ሕይወት አግኙ፣ መንግስቱን ውረሱ ያለን። ክብርና ምስጋና ለሱ ይሁን። የመጀመሪያው ትልቁ ምስጢር እንግዲህ ይችን ሐሙስ ልዩ የምናረጋት አንደኛ ቅድም እንዳልነው የፋሲካን በዓል አክብረንባታል። የአይሁድን የፋሲካ በዓል አክብሮ ጌታ በዚያ ፈንታ የሚቀጥለው እሁድ ትንሣኤውን ለአዲስ ኪዳን የፋሲካ በዓል ሊያደርግላቸው ነው። ሳይንቅ ወጋቸውን፣ ስርዓታቸውን፣ ህጋቸውን ሳይነቅፍ ከልጅነቱ ጀምሮም ስርዓተ ኦሪቱን እያከበረ የመጣ አምላክ ነው። ሰራዬ ህግ ስለሆነ የህግ ባለቤት የሆነው ለህግ ተገዥ ታዛዥ ሆኗል። ገና በተወለደ በስምንት ቀኑ ወደ ቤተ ግዝረት ሂዷል። በአርባ ቀኑም ወደ ቤተ እግዚአብሔር ሂዶ መስዋዕት ቀርቦለታል። በአስራ ሁለት ቀኑም ወደ ቤተ መቅደስ ሂዶ እንደማንም እብራዊ ልጅ በዓል አክብሯል። እንዲህ እያለ ስርዓታቸውን ወጋች በየጥቂቱ አድጓል። ዘመን ተቆጥሮለታል። ስለዚህ በዚህ መሰረት የእነሱንም የፋሲካ በዓል ሳይነቅፍባቸው ሲያከብር መጥቷል። ሶስት ዓመት ሙሉ ዛሬም አክብሯል። በዚህ ፈንታ ካሁን በኋላ እናንተም ሁሉ ዕብራውያን የሆናችሁ ለእናንተ ትንቢት ተነግሮላችኋል፣ ሱባኤ ተቆጥሮላችኋል፣ ተስፋ ተደርጎላችኋል። ያ ተስፋችሁ ያ ትንቢታችሁ ዛሬ ተፈጽሟል። ስለዚህ እናንተ ደግሞ ጥላና ምሳሌ የሆነውን በዓል ሳይሆን የምታከብረው አማናዊ የሆነ ክርስቶስ የተነሳበትን እኔ የምነሳበትን የፋሲካ በዓል ታከብራላችሁ ብሎ በዚች በጸሎተ ሐሙስ በአይሁድ ፋሲካ ምትክ የእኛ ፋሲካ ትንሣኤ እንደሆነ ወደፊት የሚከበረው አሳይቷል። ሁለተኛ የአዲስ ኪዳንን ስርዓተ መሥዋዕት ወይም ስርዓተ ቁርባንን በምን እንደሚከናወን እንደሚፈጸም አሳይቷል። በፊቱ ያቀረበው ነገር እሱ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁልጊዜ ምስጢር ሆኖ የሚኖረውን ስርዓተ መሥዋዕት ወይም ስርዓተ ቁርባን እያከናወነች ትቀጥላለች ማለት ነው። ሁለተኛው ልዩ የሚያደርገው ይሄንን ቃል ምስጢረ ቁርባኑን የተማርንበት ሌላው ጸሎተ ሐሙስ እንደው የስሙ ስያሜን እንደሚነግረን የሐሙስ ጸሎት ወይም የጸሎት ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያን ምሽት በዚያ ከዘጠኝ ሰዓት ጀምሮ ነው ሐሙስ እንግዲህ ወደ አልዓዛር ወደ ወዳጁ ቤት ሂዶ የተገኘው። በበዓሉ ላይ በእያንዳንዱ ሰዓት ውስጥ ጌታ የሰራቸው ስራዎች አሉ። ከምሽቱ አንድ ሰዓት ሲሆን ይህንን ህብስት እንዲህ አድርጎ ባርኮ ሰጥቷቸው ቀድሶ ባርኮ ሰጥቷቸዋል። በሚቀጥለው ክፍለ ጊዜ ደግሞ ሶስተኛው ሰዓት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያው ሌሊት የመጣውን መከራ ያውቃልና መስቀል ተዘጋጅቷልና እሱን በነገረ ሞቱ ምክንያት ፈልገው የመጨረሻ ውሳኔ ወስነው ሊይዙት ተዘጋጅተው እየመጡ እንደሆነ በይሁዳ ጠቋሚነት በይሁዳ ሽንገላ እንደሚያዝ አውቋልና ወደ አትክልት ቦታ ሄዶ በጌቴሴማኒ ማለት ነው ተንበርክኮ ከፊቱ ወዝ እስከሚወርድ እስከሚደክመው ድረስ ጸልየ ተመልሶ ሲመጣ ሐዋርያት ደክሟቸዋል፣ ወይም ጊዜው ምሽት ስለሆነ እንቅልፋቸው መጥቷል፣ አንቀላፍተው ተኝተው አገኛቸው። ቀስቅሶ ትጉ፣ ወደ ፈተና እናትገቡ፣ አጥብቃችሁ ትጉና ጸልዩ። በዚህ ሌሊት እረኛው ይመታል፣ በጎቹ ይበተናሉ ተብሎ በነቢዩ በዘካርያስ የተነገረው ቃል ይፈጸማል። እኔ እያዛለሁ፣ እናንተ ደግሞ በዚህ እንዳትበተኑ ከዚህ ፈተና ትጠበቁ ዘንድ ተግታችሁ ጸልዩ። ወደፊትም
እኔ ያደራ ሰጥቼ በመለካችሁ ተልኳችሁ ሁሉ የሚመጡትን ፈተናዎች የምታሸንፏቸው ተግታችሁ በመጸለይ ነው ብሎ ሲያስተምራቸው፣ ተግተን በመጸለይ ከፈተና እንደምንድን ሁሉ አስተማራቸው። ጸሎተ ሐሙስ የሚባለው በዚህ መነሻነት ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዕለት ጸልዮ ሥርዓተ ጸሎትን አስተምሮናል። ከዚህ ጸሎት በኋላ ደግሞ በስድስተኛው ሰዓት ላይ እንደተባለውም አይሁድ የታወቀ ወንበዴን እንደሚይዙ ጎመድና ሰይፍ መብራት ይዘው ብዙ ወታደር ትጥቅ ታጥቀው ዝግጅት አድርገው ከፍተኛ ከሆነ ጠላት ጋር የሚዋጋ ጦረኛ መስለው የሰላም አምላክ የፍቅር አምላክ የሆነውን ስለኛ አልፎ የተሰጠውን አምላክ ሊይዙትና የወደዱትን የፈቀዱትን ሊያደርጉበት እጃቸው ለማስገባት እሱም ወደ እነሱ እየሄደ እነሱም ወደ እሱ እየመጡ ተገናኝተዋል። መስቀልና ክርስቶስ፣ ሞትና ክርስቶስ ቀጠሯቸው ደርሶ የተቀጣጠሩበት ቦታ ላይ ተገናኙ። አይሁድ መስሏቸው ነው በከንቱ የደከሙት። ያን የሰላም አምላክ ያን የፍቅር አምላክ ለማስመሰል ሰው ሁሉ ጥሩ አደረጉ እንዲላቸው በአስመሳይነት ወንበዴውን፣ ሌባውን፣ ቀማኛውን የሚይዙ መስለው በሀገራቸው ስንት ያስመረረ ነፍሰ ገዳይ፣ ሌባ፣ ሰራቂ፣ ወንበዴ፣ አጭበርባሪ ባለበት ሀገር ይህን የሰላም አምላክ ሲበላ ሲርባቸው በበረከቱ የሚያጠግባቸው ሲጠሙም የሚያረካቸው ሲታረዙ እርቃናቸውን በጸጋው የሚሸፍንና የሚያለብሳቸው እንዲሁም ሲታመሙ የሚፈውሳቸው ሲሞቱም የሚያስነሳቸውን ይህን የበረከት አምላክ እንደ ጠላት ቆጥረው በሌሊት በሌሊት መጥተው ዳኛ በሌለበት ሃይባይ በሌለበት ሽማግሌ በሌለበት እጃቸው አስገብተውታል። እንግዲህ ይችን ሐሙስ የምናስታውሳት በእነዚህ ዋና ዋና ነገሮች ነው ማለት ነው። አሁን እኛ የምናደርገው ሥርዓት አለ በልማድ በዚህ ዕለት እንሰግዳለን፣ እንጸልያለን፣ እንማራለን፣ ግብረ ሕማሙን እንሰማለን። ከዚህ መልስ ደግሞ በሥርዓተ ኦሪቱ ይደረግ እንደነበረው በአይሁድ ፋሲካ ይደረግ እንደነበረው በዓለ መጸለት የቂጣው በዓል ዳቦ ተደፍቶ ጉልባን ሁሉ ተዘጋጅቶ በቤታችን ያንን ሥርዓት እናከናውናለን። ይህም ከሆድና ከመብላት ከመጠጣት ያለፈ ትምህርት ስላለው ያንን በሥርዓተ ኦሪቱ የመጣውን በማዘከር እሱን በማሰብ ነው የምናደርገውና ቤተሰቦቻችን እንደው ብዙ ምስጢር አላት ጸሎተ ሐሙስ። ጸሎተ ሐሙስ ብዙ የሚነገርላት አለ። የአዲስ ኪዳን የመጀመሪያ ሐሙስም ናት። ሌላው ደግሞ ትልቁን ነገር እማንዘነጋ ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር ያጠበበት ይሄ ትልቁ ትምህርት ነው። እንዲያውም የትህትናውን ስራ በዕለተ እሁድ የሆሳዕና ካላጣው ነገር በአህያ መቀመጡ ምን አይነት ትህትና እንደሆነ በጣም አስደንቆ አላመኑበት ለተገነዘቡ። ደግሞ ከሱ የሚበልጠው ልክ በዚሁ በአልዓዛር ቤት ተቀምጦ ጌታ የአይሁድን የፋሲካ በዓል ካከበረ በኋላ በአንደኛው ሰዓት ያን ህብስቱን እና ጽዋውን ባርኮ ከሰጣቸው በኋላ ደግሞ በሁለተኛው ሰዓት ላይ አደግድጎ ታጥቆ ወገቡን ማለት ነው ልክ ልጅና አገልጋይ ጌታውን ወይም ወላጁን ተጎንብሶ እንደሚያጥብ እሱም የደቀ መዛሙርቱን እግር ለማጠብ ቀረበ። እነሱም ደንግጠው ቅዱስ ጴጥሮስ የሐዋርያት ወኪል ስለሆነ አፈ ጉባኤ ስለሆነ
እኛ አንተን እናጥባለን እንጂ አንተ እኛን ልታጥበን ከቶ አይገባንም ባለ ጊዜ የእናንተን እግር ካላጠብኩኝ ከእኔ ጋር እድል ፈንታ የላችሁ፣ ምክንያቱም የኔን ስራ አትሰሩ፣ ይህን ትሕትና ስራ አላቸው። እንግዳስ እግራችን ብቻ ሳይሆን እጃችንም እግራችንም ሁለንታችንም እጠበን አሉት። እግራችሁን ከታጠባችሁ ሁለንተናችሁን ታጥባችኋል፣ እጃችሁም ራሳችሁም ታጥቧል ማለት ነው ብሎ ፍጹም ትሕትናውን ከመዝግበሩ ወከመዝማሩ እንደዚህ አድርጋችሁ አስተምሩ፣ እንደዚህ ሰርታችሁ አሳዩ። ይህን በዮሐንስ ወንጌል ምዕራፍ 13 ላይ እናገኘዋለን። የትሕትናውን ስራ ሕጽበተ እግር ነው። የጸሎተ ሐሙስ ዋናው አንዱ ትልቁ ታሪክ ሕጽበተ እግሩን ነው። አዎ ሕጽበተ እግሩን ነው። ሌሎችም በዚህ በጸሎተ ሐሙስ ጌታ የጸለየበትን ቦታም ያን አረንጓዴውን አስመልክቶ ይቺ ሐሙስ ከእሱ ጋር እናያይዛታለን። ብቻ በምስጢር የመላች የተገለጸች ጸሎተ ሐሙስ ናት። እንግዲህ የሐሙስ የስቅለቱ ዋዜማ የተያዘበት ሌሊት ለአርብ አጥቢያ ማለት ነው እለት ስለሆነ የአንድ ሳንቲም ገጽታ ናት። ጸሎተ ሐሙስን በዚህ አይነት እንድናከብር አባቶቻችን ስርዓት ስለሰሩ እውነትም የሁሉ ምስጢር ይቀርብን ነበር ማለት ነው። ይህን ሁሉ ለማወቅ ለመረዳት የቻልንበትም ቤተክርስቲያናችን በዚህ በሰሙነ ሕማማት በእያንዳንዱ ቀን ጌታ ያደረጋቸውን ነገር አማናዊ አድርጋ በትክክል ገልጣ ያኔ አብረን ኑረን በአይናችን ያየን ያህል በእጃችን የዳሰስን ያህል አስረግጣ ስለምታስተምርን ነው። ክብርና ምስጋና ለሱ ይሁንና ይህን እያሰብን እንውላለን። ይሄ ክፍል ሶስት የሰሙነ ሕማማት ትምህርታችን ነበረ፣ ስለ ጸሎተ ሐሙስ የተነጋገር ነው። ክፍል አራት ብለን እግዚአብሔር ቢፈቅድ ደግሞ ስለ ስቅለቱ በአጭሩ ልንነጋገር እንችላለን። ቀዳም ስዑርም ደግሞ የቅዳሜ ነገ እንቀጥላለን። እንዲሁ የትንሣኤውን እያል ቃለ እግዚአብሔር መማር መቼም የጊዜ ገደብ አይኖረውም፣ በይቀጥላል እግዚአብሔር ሲፈቅድልን መነጋገር እንጂ ጊዜ አልፎበታል የሚባል እግዚአብሔር ቃል የለም ማለት ነው። ፈቅዶና ወዶ የመከረን የገሰጸን ያስተማረን እውነቱን የገለጸልን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን። አሜን። ይቆየን።